ጀመረ ትልቅ ሰው ነው ሁለት ጸጉር ያበቀለ ነው ያጽረብረኛል ብዬ በምንም ታምር አላሰብኩም ከሳጥኔን ከፍቶ ብር ሰረቀኝ ወደ 23000 ብር ነው አይደል ባንኩ ይሄ ያቢሲኒያ ባንክ ቀስ ብዬ ለሊቱን ጠጥቶ ነው የመጣው ሞባይሉን ወስጄ የሆነች ሴት ደጋግማ የደወለችውን አነሳሁት የእግዚአብሔርን ፍርድ አግኝቻለሁ አውጥቶ ጎዳና ሊጥለን ነበር እንዴት ናችሁ ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላማችሁ ይብዛ ውድ ቤተሰቦቻችን ወቅታዊ የሆኑ ጉዳዮች ሲፈጠሩ አረጋግጠን ወደ እናንተ የተለያዩ መረጃዎችን ይዘን እንደምንመጣ ይታወቃል ዛሬ ደግሞ በተለይ ደግሞ ከአርቲስት አበበ ወርቁ ጋር ተያይዞ አንድ ቪዲዮ ተለቆ ነበረ የቀድሞ ባለቤቱ ወይዘሮ ደህናይ ኃይሌ የተባሉ ግለሰብ ለሰባት አመታት በትዳር አብረው እንደቆዩና በተለይ ደግሞ በትዳር ላይ ትዳር እንደፈጸሙ አጭበርብሮኛል የሚል ቪዲዮ በኢትዮጵያ ሊንክ ላይ ተለቋል ያንን መነሻ አድርገን ጉዳዩን ለማጣራት ወደ አርቲስት አበበ ወርቁ አምርተን ነበረ ስለ ጉዳዩ ስንጠይቃቸው ፍርድ ቤት የያዘው ጉዳይ ስለሆነ ሚዲያውንም በዚህ ጉዳይ ላይ የሚሰሩትን ማካላት በህግ እንጠይቃለን ይሄ ስም ማጥፋት ዘመቻ ነው የሚል መልስ ሰጥተውናል ጉዳዩን ለማጣራት ደግሞ በተለየ ቅርብ ሰዎች ከሆኑት አካባቢ ለማጣራት ሙከራ አድርገን ነበረ ስናጣራ ያገኘናቸው መረጃዎች ደግሞ ለእናንተ ልናደርሳችሁ መተናል ቤተሰቦቻችን አብራችሁን ቆዩ ግብዣችን ነው የመጀመሪያው እንግዲህ የወይዘሮ ደህናይ ኃይሌ ጥያቄ በጋብቻ ላይ ጋብቻ መስርቷል የሚል ነው በጓደኝነት አብረን ከቆየን ረጅም አመት በኋላ በተለይ ደግሞ የመጀመሪያዎቹን 3 አመታት በፍቅር አብረን እንደቆየና ከዛ በኋላ ጎጆአችን መቀዝቀዝ እንደጀመረ በተለይ ደግሞ በትዳር ላይ ሌላ ትዳር እንዳለው ሳቅ ክፍተቶች መፈጠር ጀመሩ የሚሉ ሐሳቦች እንዲሁም ደግሞ ገንዘብም ተዘርፍ ያለው ሀብት ንብረቴን ወስዶብኛል የሚሉ ሐሳቦች ተነስተው ነበር ከአርቲስት አበበ ወርቁ አካባቢ በጣም የቅርብ የሚባሉ ሰዎችን ለማግኘት ሙከራ አድርገን ተሳክቶልናል ሐሳባቸውንም አጋርተውናል እሱን ሐሳብ እናቀርብላችኋለን ማለት ነው በመጀመሪያ ደረጃ ወይዘሮ ደህናይ ኃይሌ ከአርቲስት አበበ ወርቁ ጋር በትዳር ወደ 7 አመት አብረው እንደቆዩ በ2003 ዓመተ ምህረትም ለአርቲስት አበበ ወርቁ ሙሉ ክልና እንደሰጡ ነግረውናል ፍርድ ቤት ፍቺ ከፈጸሙ 1 አመት እንደሆናቸውና በይግባኝ እስከ ጠቅላይ ፍርድ ቤት ጉዳዩ እንደደረሰ አሁን ጠቅላይ ፍርድ ቤት ላይ ጉዳዩ እንዳለ ነግረውናል ህግ ያዘው ጉዳይ ስለሆነ አርቲስቱ መልስ መስጠት ባይችሉም የቅርብ ሰዎች እንደነገሩን ከሆነ ግን ወይዘሮ ደህናይ ኃይሌ አሜሪካን ሀገር ቆይተው እንደመጡና ስለ ጉዳዩ የቅርብ ምንጮች እንደገለጹት አው ወይዘሮ ደህናይ ኃይሌ የአርቲስት አበበ ወርቁ የትዳር አጋር እንደነበሩና አለመስማማቶች ተፈጥረው ስለነበረ በሽምግልና መፈታት ስላልቻለ ወደ ፍርድ ቤት ሄዶ ፍቺ እንደፈጸሙ ነግረውናል አሁን የንብረት ክፍፍል ላይ እንደሆኑና ምናልባት ከንብረት ክፍፍሉ ጋር ተይዞ አለመግባባቶች እንደተከሰቱ የሚያሳዩ መረጃዎችን ነው የሰጡን ማለት ነው አርቲስት አበበ ወርቁ እንግዲህ በተለያዩ ፊልሞች ላይ በትወና እናቀዋለን ተከታታይ ቴሌቪዥን ድራማዎች እንዲሁም ደግሞ ፊልሞች እንደሚሰራ ይታወቃል ከዛም ውጪ ደግሞ የራሱ ቶክ ሾው ፕሮግራሞችን እንደሚያዘጋጅ ይታወቃል ከሱ ጋር ተያይዞ ስሙን ተጠቅሞ እንዳታለላቸው ይናገራሉ ወይዘሮ ደህናይ ኃይሌ ከተናገሯቸው ነገሮች ውስጥ አንዱ ምንድነው የቀድሞ ባለቤቴ ራፍት በኋላ በብቸኝነት ውስጥ ያለው በሐዘን ሰዓት ከጎኔ ሆኖ ወነተኛ ሰው መስሎኝ ቀሪ ድሜን ለማሳለፍ የመረጥኩት ሰው አርቲስት አበበ ወርቁ ጉድ ሰርቶኛል በኔ ላይ ሌላ ሴት ደርቦ በተጨማሪም ደግሞ ሀብት ንብረቴን ዘርፎኛል የሚል ክስ ነበረ የቅርብ ሰዎች ወደ አርቲስት አበበ ወርቁ ጋር ስንሄድ ይሄ ጉዳይ በዝርዝር ሊገለጽ አይገባው ምክንያቱም ፍርድ ቤት ያዘው ነው እኛ ግን ምናውቀው ጉዳይ እስከዚህ ድረስ ነው ስለዚህ ያለን መረጃ ይሄ ነው የሚል ነግረውናል አርቲስት አበበ ወርቁ ምንድነው ያለው ከፍርድ ቤት የመጨረሻ ውሳኔ በኋላ
የምንገናኝ ይሆናል የሚል ምላሽ ሰጥተውናል ማለት ነው። ከዚህ ጋር ተይዞ እንግዲህ በተለይ ደግሞ ከኛ እውቅና ውጪ ፕሮግራም የሰሩ የስም ማጥፋት ያደረጉ ግለሰብና የሚዲያ አካላትን በህግ የምንጠይቃቸው ይሆናል የሚል ሐሳብ አንስተዋል ማለት ነው። ስለዚህ በአርቲስት አበበ ወርቁ በኩል የነበረውና በቀድሞ ባለቤታቸው ወይዘሮ ዳኔ ኃይሌ ላይ የነበረው የትቺ ከፍቹ ጋር ተያይዞ የተፈጠሩ አለመግባባቶች እንግዲህ ይህን ይመስላሉ ማለት ነው። ጉዳዩን እንግዲህ እያጣራን የምናቀርበው ይሆናል ማለት ነው። አብራችሁም ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቆይታ።